ኢትዮጵያ በህዳሴ ግድብ ዙሪያ ዩናይት ስቴትስ በምታስተናግደው የሶስቱ የሽዊሽ ላይ እንደምትሳተፍ አስታወቀች የፌዴሪ የውጭ ጉዳይ ሚኒስቴር በዜጋ በፖለቲካ በኢኮኖሚና ና በዲፕሎማሲ ላይ ማትኮር በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል የህዳሴ ግድብ በተመለከተ ዩናይት ስቴትስ የሶስቱን ሀገራት የውጭ ጉዳይ ሚኒስትሮች ለውይይት መጥራቷን የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ገልጸዋል ከዚህ በተጨማሪም የቀድሞ የውጭ ጉዳይ ሚኒስትር ዶክተር ወቅነ ገበየው የምስራቅ አፍሪካ ልማት በይነ መንግስታት አድርጅ ዋና ሊሆኑ ይችላሉ በሚለው ጉዳይ ላይም ማብራሪያ ሰጥተዋል በዚሁ በውጭ ጉዳይ ሚኒስቴር መግለጫ ላይ ተገኘው ባልደረባችን ዳዊት በጋሻው እዚህ ስቱዲዮ ይገኛል ማብራሪያ ሊሰጠን ጓንደና መጣዳት ጓንደና ቆየ መሰላ የውጭ ጉዳይ ሚኒስቴር መግለጫ ሰጥተዋል በተለይ በዋነኝነት አሜሪካ በምታስተናግደው የሶስትዮሽ ውይይት ላይ ኢትዮጵያ ከዚህ በፊት አንዳንድ ነገሮች ይወሩ ነበር እና ኢትዮጵያ በአሜሪካ ውይይት ላይ ይሳተፋለሁ ማለቷ አሁን ቀድሞ የነበራትን አቋም ቀየረች ማለት ነው ወ የሚባሉ ነገሮች ነበሩ ና ስራዎች ላይ አመሰግናለሁ መሰለ በቅድሚያ እንግዲህ የውጭ ጉዳይ መስሪያ ቤት የሰሞኑን የሀገሪቱን የውጭ ግንኙነት ክራሞት አስመልክቶ መግለጫ ሰጥቷል በዋናነት እንግዲህ ኢትዮጵያ በአባይ ወንዝ ላይ የምትገነባውን ግድብ በተመለከተ ከሰሞኑ በርካታ ነገሮች ሲወሩ ነበረ በሩሲያ ሶች ከተማም የግብፅ ፕሬዚደንት አብዱልፋታ አልሲሲን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ማግኘታቸው ይታወሳል ግብፅ የአፈንጋጭ ሀሳቦች እንደነበሯት አህራም ኦንላይን ሲዘግብ እንደነበር ይታወሳል የግብፁ መገናኛ ብዙል በዚህም ጠቅላይ ሚኒስትር አብይ አህመድ ና የግብፁ ፕሬዚደንት አብዱልፋታ አልሲሲ በሶቺ ከተማ ተወያይተው ግብጽም ወደ ሶስትዮሽ ውይይት እንደምትመለስ መግለጿ ይታወቃል ስለዚህ ግብፅ ሱዳንና ኢትዮጵያ በወሰኑት ጊዜ ተገናኝተው ውይይት እንደሚጀምሩ ነው የተገለጸው ዛሬ በውጭ ጉዳይ ሚኒስቴር መግለጫ አሁን ደግሞ አሜሪካ ከሰሞኑ ሶስቱን ሀገራት አወያያለሁ የሚል ሀሳብ አቅርባለች ነገር ግን አንዳንድ መገናኛ ብዙሀን ወደ ድርድር ወስደውታል ጉዳዩ ነገር ግን አሁን ኢትዮጵያ የምትካፈልበት ድርድር ወይም ደግሞ የቴክኒክ ውይይት ሳይሆን በውጭ ጉዳይ ሚኒስትሮች ብቻ የሚደረገውን ውይይት ነው አሜሪካ ደግሞ የሶስቱን ሀገራት የውጭ ጉዳይ ሚኒስትሮችን የፈለገችው አጠቃላይ ባለው ቀጠናዊ ጉዳይ ላይ እንደዚሁም ደግሞ በአባይ ወንዝ ላይ እየተገነባ ስላለው ግድብ ና አጠቃላይ ስላለው የወቅታዊ ሁኔታ ለመጠየቅ ነው ስለዚህ ኢትዮጵያ ሁሉንም መድረኮች ትጠቀማለች ተብሏል በውጭ ግንኙነቷ የእሷን አቋምእና የእሷን ብሔራዊ ጥቅም በሚያንጸባርቁ አለም አቀፍ መድረኮች ላይ ትገኛለች ስለዚህ አሜሪካ በምታዘጋጀው ውይይት ላይም ትገኛለች ተብሎ ነው የሚጠበቀው ጥሩ የቀድሞ አሁን የውጭ ጉዳይ ሚኒስትርና ና በተለይ በዶክተር ወርቅና ጎበለይ ጉዳይ አሁን የኢጋድ ዋና ጸሀፊ ይሆናሉ የሚባል መረጃዎች ይወጡ ነበር ና ይህን በተመለከተ ምን አለ ውጭ ጉዳይ ሚኒስ መልካም በቅድሚያ ወደ ዶክተር ወቅ ነገበየው ከማምራቴ በፊት ኢትዮጵያ አቋሟን ቀየረች እየተባለ እየተዘገበ ያለው ነገር ሀሰት ነው የሚል መረጃ አለ እሱን ሰዎች የተለያዩ በመገናኛ ብዙሀን ወደ ጠምዘው ውጭ ጉዳይ ማ ግድብ ጋር ብቻ ነበረ ከዚያ አቋም አልቀየረችም ኢትዮጵያ ግን ባለም አቀፍ ደረጃ በሚደረጉ ውይይቶች ብሔራዊ ጥቅማና ክብሯን በሚያስጠብቁላት ጉዳዮች ላይ ዲፕሎማቶቹ አልካ ከውጭ ጉዳይ ሚኒስትሩ ጨምሮ ሌሎች ዲፕሎማቶችን ልካ እንደምትወያይ ደግሞ በዳሸው ጉዳይ ብቻም አይደለም ላይ አዎ ወደ ሁለተኛው ጉዳይ ያው ፖሊስ ኮሚሽነር የትራንስፖርት ሚኒስትርና በመጨረሻ የውጭ ጉዳይ ሚኒስትር የነበሩት ወርቅና ገበዮ በተባበሩት መንግስታት ድርጅት የኬንያ ቤት ተመድበው እንደነበር ይታወቃል ቀደም ሲል የፕሬዝዳንት ሳህል ወርቅ ዘውዴ የነበሩበት ቦታ ማለት ነው በናይሮቢ ይሁንና ግን በናይሮቢ የነበራቸውን ቆይታ በተመለከተ ብዙ መገናኛ ብዙሀን እንደዚሁ ሲያነሱት ነበረ ዛሬም እኛ በጠያቄ አቅርበን ነበረ ለውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ሌሎች የኬንያ መገናኛ ብዙሀን ና ሌሎች አለም አቀፍ መገናኛ ብዙሀንም ዶክተር ወርቅነህ ገበየው በኬንያ ስራ እንዳልጀመሩ ሲዘግቡ ነበር ነገር ግን ይህንም በተመለከተ ጥርት ያለመረጃ መረጃ የሚሰጠን አላገኘንም ነበር ም አቶ ነቢያት ይህንን ጉዳይ ምላሽ አልሰጡንም ይልቁንም እሳቸው ያሉት የምስራቅ አፍሪካ ልማት በይነ መንግስታት ኢጋድ ዋና ጸሐፊ ሊሆኑ እንደሚችሉ ቆመዋል የወቅቱ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ሊቀመንበር አብይ አህመድ አሊ ናቸው የኢትዮጵያ ጠቅላይ ሚኒስትር ማለት ነው ስለዚህ እሳቸው በእጩነት ዶክተር ወርቅ ነገበ አቅርበዋቸዋል ሙዋን ባሊ ማለት ነው ዋና ጸሐፊውን ስለዚህ ይሄኛው ደግሞ የኢጋድ መደበኛ ስብሰባ ሲካሄድ ያን የሚቀርብ ነገር ነው ተብሏል ነገር ግን አሁንም ሌሎች ሚዲያዎች በተለይ ከኬንያ አካባቢ የሚወጡ ሚዲያዎች የዶክተር ወርቅ ጉዳይ የኢጋድ አባል ሀገራት አልተስማሙበትም የተለያዩ ጭቅጭቆች ተቃርኖዎች አሉ የሚል አለ ይህንን ጨምሮ ሰፋ ያለ ጥያቄ ነበረ የኢትዮጵያ ቴሌቪዥን ለቃል አቀባዩ ያቀረበው ነገር ግን ቃል አቀባዩ የኢጋድ ዋና ጸሐፊ ሊሆኑ እንደሚችሉ ይህም በመደበኛ ስብሰባው እንደሚታወቅ ከመግለጽ በዘለለ በኬንያ ስላላቸው ስራ እንደዚሁም ደግሞ በተቃውሞ ጉዳይ ላይ ምንም አይነት ምላሽ አልሰጡንም ጥሩ እንግዲህ በዝርዝር ለፊት ምንመለከተው ይሆናል እንደ አንድ ጥያቄ ለአንሳና በተለይ የሊባኖስ ጉዳይ አለ እና ሊባኖስ ቀደም ሲል በተቃውሞ ስታመስ ነበር ና ጠቅላይ የሆነ ውሳኔ ውስነዋል እና አሁን በሊባኖስ ያለው ሁኔታ ምን ይመስላል የደህንነቶች በተለይ እኛ ደግሞ የሚያሳስበን የዜጎቹ ጉዳይ ነው በዚህ ጉዳይ የውጭ ጉዳይ ሚኒስቴር ምናለ መልካም ሌላው የተነሳው ጉዳይ እንደገለጽከው ይሄኛው ነው የሊባኖስ ውስጥ ያው ከ መቶ ሺህ በላይ ኢትዮጵያውያን በስራ በተለያዩ ስራ መስኮች ተሰማርተው ሊባኖስ ውስጥ ነው የሚገኙት ስለዚህ ሊባኖስ ተነካ ማለት የኢትዮጵያ ዜጎች ደህንነት ያሰጋታል ኢትዮጵያ ስለዚህ ሁሉም ዜጎች ላይ ምንም አይነት ችግር እንደሌለ ተገልጿል ማለት እስካሁን ባለው ሁኔታ አገሪቱ ውስጥ ተቃውሞ ቢኖርም ነገር ግን የኢትዮጵያ ዜጎች ደህንነታቸው የተረጋገጠ እንደሆነ እስካሁን ተገልጿል ከቤት እንዳይወጡም በሀገሪቱ በቤሩት የሚገኘው ቆንጽላ ጀኔራል ጽፈት ቤትም እንደዚሁ ማስጠንቀቂያዎችን እያወጣ ነው በፌስቡክ በትዊተር ና በሌሎች የማህበራዊ መገናኛ ዘዴዎች ዜጎች ራሳቸው እንዲጠብቁ ከቤትም እንዳይወጡ እየተገለጸ ነው ጠቅላይ ሚኒስትር ሀሬርም ያው ከስልጣን እንደሚለቁ ገልጸዋል ስለዚህ በሀገሪቱ ያለው አጠቃላይ ሁናቴ እስኪረጋጋ መረጃዎችን ከቆንጽላ ጽፈት ቤት ወይም ከሚስሲዮኑ እንዲወስዱ ጥሪ ቀርቧል ማለት ነው ምናልባት በመጨረሻ ላይ ኢትዮጵያ አንድ ሚዲያዎች ላይ እየወጣ ያለ ነገር ኢትዮጵያ የውጭ ጉዳይ ፖሊሲዋ የኢምፐርሻሊቲ ወይም ደግሞ ገለልተኝነትን የሚደግፍ ነው ስለዚህ ለረጅም ጊዜ አገራት ቢጣሉ የማስታረቅ ሚናዎችን ነው የምትወጣው አንድኛውን አትወግንም ና ይሄ ከረጅም ጊዜ ጀምሮ የቆየ ነው ከቀደማ ያጽ ስላሴ ጀምሮ ማለት ነው ስለዚህ አሁን በተባበሩት አረብ ኤሚሬት ና በሳድ አረቢያ በግብጽ ና በባህሬን አንድ ብሎክ አለ በሌላ ደግሞ ኢራን ና ካታር እንደዚ ነ ቱርክ አለ ስለዚህ ኢትዮጵያ ወደ ተባበሩት አረብ ኤሚሬት እያዘነበለች ነው ወይ ወደ ሳውዲ አረቢያ እያዘነበለች ነው ወይ የሚል ጥያቄ ቀርቦላቸው ነበረ ቃል አቀባዩ ኢትዮጵያ አሁንም ኢምፓርሻሊቲ ወይም ደግሞ ገለልተኝነት ፖሊሲዋን አስጠብቃ እንደምትቀጥል ገልጸዋል ዋናው ያንዱ የውጭ ጉዳይ ዋልታ የሚባለው የገለልተኝነት ጉዳይ ነው ስለዚህ ሀገራት በሚጣሉ ጊዜ የማስታረቅ ሚናዎችንም ትወጣው ብለዋል ስለዚህ አጠቃላይ የነበረው ሁናቴ ይህንን ነው የሚመስለው ጥሩ አመሰግናለሁ ዳዊት አመሰግናለሁ